አንዳንድ ጊዜ በዓለማችን የሚከሰቱ ነገሮች ለየትና ለማመን የሚከብድ የሆኑና ግርምትን በመጫር መወያያ፣ መከራከሪያ፣ መወዛገቢያ ብሎም መነጋገሪያ ርዕስ ከስንት አንዴ ሲሆኑ ይስተዋላሉ። በተለይ ከሰው ልጅ ተፈጥሯዊ ባህሪዎች ውጪ ሲሆኑ ደግሞ ድንቃ ድንቅ በሚለው ቃል ሁሉ ለመግለጽ ቃሉ ላይመጥናቸው ይችላል። የሰው ልጅ በተፈጥሮ ከፈጣሪ ከተሰጠው ጸጋዎች መካከል በመዋለድ ስርወ ሂደት ውስጥ ዘሩን የመተካት ኩነት አንደኛው ነው። ታዲያ ሁሌም ባይሆን በአጋጣሚ በዛ ያሉ ቁጥር ያላቸው ልጆች በአንድ ጊዜ ከአንድ ማህፀን ተወለዱ፣ መንታዎቹ ተጣብቀው ይችን ዓለም ተቀላቀሉ፣ ወዘተ የሚሉ አስደናቂና አነጋጋሪ ወሬዎችን ከተለያዩ የዓለማችን ክፍል ስንሰማ እንግዳ ጉዳይ ነውና ብንገረም አያስገርምም፣ የሰው ልጆች ነንና። እኛስ ከላይ የተጠቀሰውን አተታ ያንጋጋ ነው መች ወደን ሆነና። በደቡባዊ የህንድ ግዛት አንድ ሀራ ፕራደሽ የተሰማው ዜና ቢያስገድደን ግርምታችንን ለግርምታችሁ ብለን እንጂ። ሐሙስ ዕለት ነበር የ73 ዓመቷ አዛውንት መንታ ልጆች በሰላም መገላገላቸውን ተደጋጋሚ ድንቃድንቅ ወሬዎች ከሚወጡባት ህንድ የተሰማው። የ73 ዓመቷ ማንጋያ ማያ ማርቲና የ82 ዓመቱ ባለቤታቸው የልጆች እናትና አባት የመሆን ፍላጎታቸው ጣሪያ የነካ ቢሆንም ለዚህ ግን ሳይታደሉ ብዙ ጊዜያትን አብረው ከርመዋል። ልጆች ባለመውለዳቸውም በአካባቢው ሰዎች ከፍተኛ መገለል የሚደርስባቸው ነበር። ማንጋያማያ ልጅ አልባዋ ሴት ቅጥል መጠሪያቸው ሆኖ አብሯቸው ሰንብቷል እስከ ቀነ ቅዱሷ ሐሙስ ዕለት ድረስ። ምስጋና ይግባውና ለዚህ ዘመን ላበቃቸው ፈጣሪ የሴትን እንቁላልና የወንድ ዘር ፈሳሽ በቤተ ሙከራ በማዋሃድና በሐኪሞች እርዳታ በማህፀናቸው በማስቀመጥ ለመጸነስ ቻሉ። እናም በ73ኛው ዓመታቸው ላይ መንታ ልጆች በሰላም በመገላገል አቅፈው ለመሳም በቁ። ዛሬ ማንጋያ ማያ ልጅ አልባዋ እናት ሳይሆኑ የመንታ ልጆች ወላጅ እናት ናቸው። ማንጋያ ማያ ሁለቱም መንታ ሴት ልጆች የወለዷቸው በቀዶ ሕክምና ሲሆን ሐኪማቸው ዶክተር ኡማ ሳንክራም እኚህ እናት ከነ ልጆቻቸው በጥሩ ጤንነት ላይ እንደሚገኙ አረጋግጠዋል። አሁን ትልቁ ጥያቄ ዕድሜያቸው በመግፋቱ ምክንያት በባለቤታቸውና በእሳቸው ላይ አንድ ነገር ቢፈጠር ልጆቹን ማን ያሳድጋቸዋል የሚለው ነው። የ82 ዓመቱ አዛውንትና የማንጋያ ማያ የ57 ዓመት የትዳር አጋር ሮጀር ግን ስጋት የገባቸው አይመስልም። በተደጋጋሚ ልጆች ለማግኘት ሞክረናል፣ ያልዞርነው ያላሰስነው ሆስፒታል የለም፣ ዛሬ የፈጣሪ ፍቃድ ሆኖ ተሳክቶልናልና የተጎናጸፍነውን ደስታ ከባለቤቴ ጋር የምናጣጥምበት ጊዜ ነው። በእርግጥ አንዳች ነገር የለንም፣ ሁሉም በፈጣሪ ነውና የሆነው ቀጣዩም ሁኔታ በፈጣሪ እጅ ነው ያለው ሲሉ ምላሽ ሰጥተዋል። ከቅርብ ዓመታት በፊት እዚያው ህንድ ውስጥ በተመሳሳይ በሰባዎቹ የዕድሜ ክልል የሚገኙ ጂላንጂንደር ካዩር የተባሉ አዛውንት ወንድ ልጅ መውለዳቸው ይታወሳል።